ጊዜ ነው። እያንዳንዱ ሰው በጣም ይደርገኛል። ለምን አንተ ቢዚ ነን? እንዴት ነው ቢዚ? አዎ ቢዚ ነን። እሺ ወይ ሞት ሲመጣ ለሞት ቢዚ ትሆናላችሁ? እሱማ አይጠየቅምን ካልኩ ሲታረቆትስ? የመዳኛ ስፍራ ሚስጥራቱ የሚነገርባት ነገረ እግዚአብሔር የሚሰበክባት አውደ ምሕረቷ የመዳኛ የሆነ የእግዚአብሔር ነገር የሚነገርባት የቅዱሳኑ ገድል ትሩፋታቸው የሚመሰከርባት ቅድስት ቤተ ክርስቲያን የመጠመቂያ የተሱና ቤተ ሳይዳ ይችላል ቤተ ሚራባ ይምጣሉ። አይቷችሁ ዛሬ በህመም ያላችሁ፣ ዛሬ በተስፋ መቁረጥ ውስጥ ያላችሁ፣ ዛሬ ምንም የማይሳካ መስሎ ነገራችሁ ትልቅ ተራራ ወይሚላችሁ ተቻቻላለ ወይ? መንገዱ በፍቅራችን ጊዜ በደስታው ጊዜ የተቻቻለው ፍቅር የሸፈነው ኃጢአታችን ትንሽ ሲቆያ ነገር አንዱ አንዱን አንችል፣ አንዱ አንዱን አንሸክም፣ አንዱ አንዱን እየሰለቸን ስንት ነገር ፍርድ ቤቱን ያጣበበው የማን እንቁረብ ስንል ጊዜ ምንሆናል? አብዳር ሮጠ ሳይጨርስ ሳትጠቅም ምን ነው ምንድን ምን ቁርባን ነው? ኧረ ካንተ ያለ ከፍ ከፍ ያሉት የሚያቸው ደግሞ የለም። ቆይ ቆይ፣ አሁንማ ገና ልጤ አልተራስ እንዴት አሁን ቁርባን ነው? ቁርባን ነው ቁጭ እንዲ እቺ የመንደር ጥቅስ አገሩ ሙሉ አሸብሯል። በቃ በተቃራኒ ነው፣ በተቃራኒ ነው። እውነታቸው ነው። አንዳንዴ እውነት አላቸው። እኛ ካህናቱ ብዙ የሚቸግረን ነገር አለ። የታመሙ ዘመዶቻችሁ ሊሞቱ እያዘጋ መጣኝ አቆሉልን እዚህ መምጣት አይችሉም እና እዛው ሂዱልን እንቢላም ያስቸግራል። እንቢ ብንል እነዚህ ሰዎች ሃይማኖታቸውን ይተዋሉ። እሺ ብለን ሄደን አፍ እንዲህ አላቀን የምናቆሩበት ጊዜ አለ። አፋቸውን አላቀን ሰዎቹ ኮማ ውስጥ ገብቷል። ሁሌ ሞታላ እዛ ደቂቃ እናቆርባቸዋል። ያው ሞታቸው ላደርሷ ሲሞት ያይ እኛ ፈርተን ነበር። አይቁረብ ስንባላል አንተ ያው ሞላ ብለው ቁጭ ገዳዩ ማን ነው? የክርስቶስ ሥጋ ነው። አሁን ቁርባን ገዳ የሆነ ይሄ የመንደር ጥቅስ ለዓለም ሁሉ ተናውቶ አሁን ግን እንደው ስታስቡ ጨካኞች ናቸው ማለት ነው። ለካ ልጆቻችሁን አትወዳቸውም እንዲሞቱ ነው የምታመጣቸው። እንዲቆርቡ ስታመጡ ይሞቱልን እያላችሁ ነበር። ለራሳችሁ ገዳ ካልሆነ ልጆቻችሁ ለምን አልሞቱ? በየሳምንቱ የሚቆሩት ለምን አልታሙ? ይልቁንም እነሱ በለጧቸው። ችን የቤተክርስቲያናችን ሊቅ ያሬድ እንደወሰነልን መጻጉዕ ተብሎ ይነገራል። መጻጉዕ ማለት ሕመምተኛ በሽተኛ ማለት ነው። እዚህ ላይ ታሪኩ የተገለጸው መጻጉዕ ስም አለው፣ የሰው ልጅ ነው። ነገር ግን ከስሙ በላይ ስቃዩ ስሙን ቀይሮት፣ መከራው ማንነቱን አስጠፍቶት በበሽታው ነው የተጠፋ። በበሽታችን ከመጠራት እግዚአብሔር ይሰውር። መጻጉዕ ነው የተባለው ነው እንጂ ስም ነበረው። እናት አለች፣ አባት አለው፣ በኋላ ዘመድ አጥቶ ብቸኛ ሆነ እና ዮሐንስ ወንጌል ምዕራፍ 5 እንደዚህ የሚል ቃል ተጽፏል። ቅድም በወንጌሉ የተነበረው የዕለቱ ወንጌል ይሄ ነው። ከዚህ በኋላ የአይሁድ በዓል ነበረ፣ ኢየሱስም ወደ ኢየሩሳሌም ወጣ ይላል። ኢየሱስ የአይሁድ በዓል ነበረ። በዓላት ሁሉ እግዚአብሔር ናቸው። የአይሁድ ተብሎ ነው ነገር ግን እዚህ ላይ የተጻፈው። ምክንያቱም አይሁድ ይህንን በዓል የሚያከብሩት ከአራት መቶ ዘመን የግብፅ ከጣ በኋላ ባርነት በኋላ እግዚአብሔር አምላክ ነፃ ያደረገባቸው ከዛ የወጡበትን በታላቅ ክንድ በኃይለኛ እምነታት ፈርዖንን ከነሰራዊቱ ድል አድርጎ አጥፍቶ በባህር አስጥሞ እነሱን ያወጣበትን ከጭንቅ ወደ ደስታ ከጨለማ ወደ ብርሃን የወጡበትን የተላለፉበትን በዓል ፋሲካ ይሉታል። በዕብራይስጥ ፓሳህ ነው የሚሉት። ያ ማለት ፓሳህ ማለፍ፣ መሸጋገር፣ መሄድ ማለት ነው። በእንግሊዝኛው ፓስ ማለት ያው ማለፍ ማለት ነው እና ፋሲካ ብለው የሚያከብሩት አይሁድ ናቸው፣ እንግዲህ ከግብፅ የወጡ። ስለዚህ የአይሁድ በዓል ተባለ እንጂ አይሁድ ያንን የሚያከብሩት እግዚአብሔር ነፃ ስላወጣቸው
የነጻነት ቀናቸው ስለሆነ ያንን ለማክበር ነው። ስለዚህ የአይሁድ በዓል ነበረ። ኢየሱስ ወደ ኢየሩሳሌም ወጣ። ለበዓል እንግዲህ ወደ ኢየሩሳሌም መውጣት ተገቢ ነው ማለት ነው። ለበዓል ወደ ቤተ መቅደሱ መገስገስ ተገቢ ነው ማለት ነው። ለበዓል ወዴት ነው እኛ የምንሄደው? በዓል ሲሆን እኛ የት ነው የምንገኘው? በዓል ስናከብር እኛ እንዴት ነው ሁኔታችን? የምናከብረው ምን እያደረግን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ምሳሌ ሆኖ አርአያ ሆኖ ያስተምረናል፣ ያሳየናል። የሥርዓት አምላክ ነው፣ የሕግ አምላክ ነው፣ መምህራችን ነው፣ እረኛችን ነው፣ መሪያችን ነው። ከፊታችን እየቀደመ የሚሄድ እሱ ነው። ስለዚህ እኛ በበዓል የት መሄድ እንዳለብን እየነገረን ነው። ወደ ኢየሩሳሌም ወደ ቤተ መቅደስ ወጣ። በኢየሩሳሌም ደግሞ አንድ ቦታ ነበረች፣ እሷን ይነግረናል። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች ነው የሚለው። ማን የምትባል? ቤተሳይዳ ይላል። እንግዲህ መጽሐፍ ቅዱስ ላይ ሁለት ቤተሳይዳ የሚባሉ ቦታዎች አሉ አይደለም? አንዷ ቤተሳይዳ ትባላለች፣ አንዷ ቤተስዳ ነው የምትባለው። አማርኛው መጽሐፍ ቅዱስ ላይ ቤተሳይዳ በሚል የፊደል ስህተት ስላለው ነው እንጂ ቤተስዳ ነው የምትባለው። ቤተሳይዳ የምትባለው ግን በዚህ በዮሐንስ ወንጌል ምዕራፍ 12 ቁጥር 21 ላይ ወይንም ደግሞ በማቴዎስ 11 21 ላይ በሉቃስ ወንጌል ምዕራፍ 9 ቁጥር 10 ላይ ማርቆስ 8 22 ላይ ዮሐንስ 1 45 ላይ ቤተስዳ ቤተሳይዳ እዛ ላይ ተጽፋለች። የት እንደምትገኝ እሷን እንይ። ለበዓሉም ዮሐንስ ወንጌል ምዕራፍ 12 ቁጥር 21 ላይ እንዲህ ይላል፣ በበዓሉም ሊሰግዱ ከወጡት አንዳንዶቹ የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው አላገ። አሁን ከገሊላ ወደ ቤተሳይዳ፣ ቤተሳይዳ አሁን የት ነው ያለችው? የት ሀገር ውስጥ ናት? ገሊላ ውስጥ ናት። ይኸውላችሁ እንዴት ይላል፣ የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ልናይ እንወዳለን ብለው ለመኑት። ስለዚህ እቺ ቤተሳይዳ የተባለችው የት ነው ያለችው? ገሊላ ማዶ ነው ያለችው። ቅድም የዘረዘርኩላችሁ የወንጌል ክፍሎች ማቴዎስም፣ ሉቃስም፣ ማርቆስም፣ ዮሐንስም ቤተሳይዳ የተባለችው ገሊላ ውስጥ ያለችው መሆኗን ይነግረናል። ይሄ በዮሐንስ ወንጌል ምዕራፍ 5 ቁጥር 3 ላይ 2 ላይ የምናየው እቺ በኢየሩሳሌም ያለችው በዕብራይስጥ ቤተሳይዳ ተብላ የተጻፈችው ግን ቤተስዳ ነው የምትባለው። ይህንን የእንግሊዝኛው መጽሐፍ ቅዱስ በትክክል ከኛ መጽሐፍ ቅዱስ ጋር አንድ ሆኖ ከ81ዱ ጋር የተተረጎመው ኪንግ ጀምስ ቨርዥን እሱ ቻፕተር 5 ነምበር 2 ላይ እዛ ጋር እንደምታዩት ስክሪኑ ላይ እንደሚታያችሁ እዛ ላይ ጽፎታል። ምንድን ነው የሚለው? አሁን እዛ ምናልባት ጎላ ካደረገ ሊታያችሁ ይችላል። እኔ እዚህ አነብላችኋለሁ። ናው ዜር ኢዝ አት ጀሩሳሌም ባይ ዘ ሺፕ ማርኬት ኤ ፑል ሁች ኢዝ ኮልድ ኢን ዘ ሂብሩ ታንግ ቤተስዳ ሃቪንግ 5 ፖርችስ ብሎ አስቀምጦታል። ቤተስዳ ነው የሚለው። ይህንን ቤተስዳ ይለዋል። አሁን ቅድም ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 12 ቁጥር 21 ላይ ያለውን ደግሞ እሱን ቤተሳይዳ ብሎ ነው የጻፈው። ስለዚህ ልዩነቱን በዚህ እናየዋለን። ለማንኛውም ቤተስዳ ማለት ወይም ቤተሳይዳ ተብሎ እዚህ የተገለጸው ምን ማለት ነው? ቤተስዳ ማለት ቤት በቁሙ ቤት ማለት ነው። ስዳ ማለት ምሕረት ማለት ነው። የምሕረት ቦታ፣ የመዳኛ ቦታ፣ የጽድቅ ቦታ፣ የድህነት ቦታ ማለት ነው ቤተሳይዳ ማለት። ስለዚህ እዚያች ቦታ ጌታችን ለበዓሉ ወደዚያ ሄደ። ወዴት? ወደ መጠመቂያይቱ። ወዴት? ወደ እዛች ወደ መቅደሷ፣ ወደ መዳኛው ስፍራ፣ ወደዚያ ሄደ ክርስቶስ። ለምንድን ነው ሄደው በዚያ? አዎ ወደዚያ ሄደው ወደ ቤተ መቅደሱ ነው። ለምን? ሕሙማን ወዳሉበት፣ የተጨነቁት ወደ ተሰበሰቡበት፣ ተስፋ የቆረጡት ወደሚገኙበት፣
አዎ እነሱ ሁሉ ወዳሉበት ምሳሌ ሆኖ የሚያሳየን እኛ እንድናደርገው የሚፈልገው ጌታችን ኢየሱስ ክርስቶስ ወደ መጠመቂያይቱ ስፍራ ወደ ቤተ ክርስቲያን ብዙ ተስፋ ቆርጠው የሚመጡ ሰዎች አሉ። ብዙ አዝነው ተክሰው ልባቸውን ለማፍሰስ የሚመጡ አሉ። እግዚአብሔርን ለመማጸን ወይም እመቤታችንን ለመማጸን መላእክቱን ለመማጸን ቅዱሳኑን ለመማጸን ስለት ለመሳል ያጡትን እንዲያገኙ እንዲበረቱ በዚህ ምክንያት የተለያየ ሰው መከራ በዝቶበት ነው ወደ ቤተክርስቲያን ይመጣው። ቤተክርስቲያን ሰዎች ሲበሉ ሲጠጡ ሲጠግቡ ሲያገኙ ቤተክርስቲያን ለመምጣት አይችሉ። ለምን? ቢዚ ይሆናል። ለእግዚአብሔር ቢዚ ነው። እኔ አንዳንድ ሰው በጣም ይገርመኛል። ለምን አትመጡ? ቢዚ ነን። እንዴት ነው ቢዚ? አዎ ቢዚ ነን። እሺ ቆይ ሞት ሲመጣ ለሞትን ቢዚ ትሆናላችሁ? እሱማ አይጠየቅምንም። ቃርቡ ሲታርቆ ለሚወስደ ለእግዚአብሔር ጊዜ መስጠት ያስፈልገናል። እሱ ስድስት ቀን ሰጥቶናል። ከሁሉም ሁለት ሰዓት ነው ከኛ የሚፈልገው፣ ምናልባት ሶስት ሰዓት። ያችን መንፈቅ ልሩግነት ነው። ስለዚህ እዚህ ቦታ ሰው ይመጣል። የሚመጣው ለምንድን ነው? ብዙ ልብስ የሸፈነን ውስጣችን ያዘነ ብዙ ሰዎች አለ፣ የቆሰልን ብዙ ሰዎች አለ፣ መከራ የተጫነን ብዙ ሰዎች አለ፣ የሰው ዓይን የፈራን ብዙ ሰዎች አለ፣ የወገን ችግር የደረሰበት፣ የትዳር ችግር የደረሰበት፣ የህመም ችግር ሰውነቱ የተጎሳቆለበት ብዙ አይነት መከራ ያለው ሰው አለ። መጥቶ ሁሉን ለሚያውቅ አምላክ ሊናገር መታ ሁሉ ለምትችለው እናት ቤት አቤት ሚል ሊያማክር ወደዚህ የሚመጡበት እቺ የደህነት ቦታ፣ እቺ የመጠመቂያይቱ ቦታ፣ እቺ የጸሎት ቦታ፣ እቺ ቦታ ቤተክርስቲያን ነው። ኢየሩሳሌም ወጣ ወደ ጸበሩ ቦታ ሄደ ይባላል። እኛም ወደዛ ለሚል ኢየሩሳሌም መልከም የለብንም። ኢየሩሳሌም የተባለችው እቺ ቤተክርስቲያን ናት። እቺ ቅድስት ቤተክርስቲያን ናት። እቺኛዋ የመጠመቂያይቱ ስፍራ አምስት መመላለሻ ነበረባት ይላል። ከአምስት አቅጣጫ ወደ ድህነቷ ቦታ የሚያመጣ ቦታ፣ ስፍራ፣ መንገድ አላት ይላል። አዎ እቺን ቤተክርስቲያን አምስት የመዳኛ መንገዶች አሏት። አምስቱ መንገዶች አምስቱ አዕማደ ምስጢራት የሚባሉት ናቸው። በእነዚህ ተምረን እንድናለን። በእነዚህ አውቀን ከሃይማኖት መለወላው እንወጣለን። በእነዚህ እንግዲህ አምስቱ ሚስጥረ ሥላሴ አንዱ ነው፣ ሚስጥረ ሥጋዌ አንዱ ነው፣ ሚስጥረ ጥምቀት አንዱ ነው፣ ሚስጥረ ትንሣኤ ሙታን አንዱ ነው። በእነዚህ ሁሉ ሰው ይድናል። የመዳኛ ስፍራ ሚስጥራቱ የሚነገርባት፣ ነገረ እግዚአብሔር የሚሰበክባት፣ አውደ ምሕረቷ የመዳኛ የሆነ የእግዚአብሔር ነገር የሚነገርባት፣ የቅዱሳኑ ገድል ትሩፋታቸው የሚመሰከርባት ቅድስት ቤተ ክርስቲያን የመጠመቂያይቱ ስፍራ ቤተ ሳይዳችን፣ ቤተ ምሕረታችን፣ የምሕረት አደባባያችን እች ቤተ ክርስቲያን ናት። ወደ እሷ መጣ ክርስቶስ። አያችሁ፣ ክርስቶስ ከቤተ ክርስቲያን አይለይም። ቤቴ ናት ብሏል። እቺ ቤት እንድትሰራ እራሱ ነው። ዘጸአት 25 ላይ እንደሚነግረን ምንድን ነው ያለው? እኔ በመካከላችሁ አድር ዘንድ መቅደሴን ስሩልኝ አለ። ለምንድን ነው መቅደሴ የተሰራው? ለምንድን ነው? እግዚአብሔር ሊያድርበት በመካከላችን ነው። አለበለዚያም በመካከላችን ባይሆን የእሱ ማደሪያው ሰባተኛው ጽርሐ አርያም ላይ በዙፋኑ መኖሩን ሞልቶ እዛ እኮ ነው የሚኖር። ነገር ግን ከእኛ ጋር መኖር ይፈልጋል። ለምን? ብዙ ህሙማን አለን፣ ብዙ አንካሶች አለን፣ ብዙ ውራን አለን፣ ብዙ የተጨነቅን አለን፣ ብዙ ሜዳው ገደል የሆነብን አለን፣ ብዙ ቀዩን ጥቁር የሆነብን፣ ብርሃኑ የጨለመብን፣ ሰው ያንገሸገሸን፣ ተስፋ ያስቆረጥን፣ እንባ ቀለባችን የሆነ፣ ሀዘን ኑሯችን የሆነ ብዙ ሰዎች አለን። እግዚአብሔር የሚያስፈልገን ብዙ ሰዎች አለን። የእመቤታችን ጥላ የሚያስፈልገን እንድትዘሩብናላችን እናታችን ወደ ልጇ ልጄ በጠባቸው ጥሎች ትልልናለች። እዚች ቦታ የመዳን ቦታ የመጠመቂያይቱ ቦታ ወደዚያ ነው የወጣው። ጌታ ወዳለበት መሄድ ይገባናል። እግዚአብሔር ወዳለበት መሄድ ይገባናል። ይሄ ነው ሊያሳው ያንን የታመመው ሊያድን ነበር። ምን አለ? እቺ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረችን። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ እውሮች፣ አንካሶች፣ ሰውነታቸው የሰገለ ብዙ ሕዝብ ይተኙ ነበረ።
አንዳንድ ጊዜ የጌታ መልአክ ወደ መጠመቂያ ተወርዶ ውሃን ያናውጥ ነበርና አንዳንድ ጊዜ በብሉይ ኪዳን የነበረው ድነት አንዳንድ ጊዜ ነው። የአዲስ ኪዳኑ ድነት ሰዓት የለውም፣ ወሰን የለውም። የእኛ መሻት ብቻ ነው የሚጠበቀው። እግዚአብሔር ሁል ጊዜ ለማዳን እጁ እንደተዘረጋ ኢሳይያስ እንደሚነግረን እግዚአብሔር ዓይኖቹ ከማየት አልታወሩም፣ ጆሮቹ ከመስማት አልደነቆሩም፣ እጆቹ ወደ እኛ ከመዘርጋት አልታጠፉም ይለናል። ለምን? እኛ ሊዳስሰን፣ እኛ ሊዳብሰን፣ እኛ ሊያድነን፣ ጭንቀታችንን ከጀርባችን አውጥቶ ሊጥልልን፣ ክፉ መንፈሳችንን አውጥቶ ሊያበርልን። በዚህ የተነሳ እጁ ተዘርግቶ የምህረት ስጦታው በሰፊው የሚሰጥባት እጅ ሙሉ ስንቱ የሆነች እመቤት ቤተክርስቲያን ሁሌ እናትና ልጁ አሉበት፣ እነሱ ባሉበት መላእክቱ አሉበት። የሚገርማችሁ እዚህ ዙሪያ ሆነ የምታያቸው ቅዱሳን ስዕላት አለ። ለጌጥ አይደለም፣ ለዲኮሬሽን አይደለም የተቀመጡት። እዚህ የእያንዳንዱ ቅዱስ የእያንዳንዱ መልአክ የእነሱ ከእነሱ ከስዕሉ ጀርባ ያለ የመልአኩ በረከት የቅዱሳኑ በረከት የቅዱሳኑ ምልጃ ጸሎት አብሮ እዚህ ይኖራል፣ አብሮ እዚህ ይገኛልና እነዚህ ሁሉ ቅዱሳን የተሳሉት ማን ስላለ ነው? ፈጣሪያቸው በመንበሩ ላይ ስላለ፣ ጌታቸው በመንበሩ ላይ ስላለ፣ በስጋና በደሙ በኩል እዚህ አብሮን አለ። ስጋዬን ብሉ ደሜን ጠጡ አለ። የት ነው የምንበላው? እዚህ ነው። ማን ያዘጋጀው? እሱ ነው የሚባርከው፣ እሱ ነው። ሀበነ ንህበር ብለን በምናዘን ጊዜ ስጋ ልብሱ ተለውጦ ስጋ መለኮት ወይም ተቀይሮ ደመ መለኮት የሚሆንበት ነው። ስለዚህ ንጉሱ በዙፋኑ ላይ ይቀመጣል። ንግሥቷ ከቀኙ ትቆማለች። ሁልጊዜ የማይለያዩም እናትና ልጅ። ስለዚህ እዚህ ቦታ ንጉሱ ባለበት ሰራዊቱ፣ አገልጋዮቹ፣ ተማፃኞቹ፣ ቃል ኪዳን የተሰጣቸው ቅዱሳን አንስት ሁሉም በየደረጃቸው ይገኛሉ። ለዚህ ነው ቤተክርስቲያን ገና በሩቁ አጋንንት ሲያይ የሚያንቀጠቅጠው፣ ገና ወደ ንጉሷ ሲገባ የሚያንዘፈዝፈው፣ የሚጥለው፣ ተቃጠልኩ የሚጮው። እኛ ባናምን ሰይጣን እኮ በማምን አንዳንዴ ይበልጠናል። ቤተ ክርስቲያን እኛ ስንወጣ እምነት የለን። እንደው በቃ ዝም ብለን ነው ምንድ እንደው ነጭ ለብሰን ብቻ መገኘት ነው። አንዳንዴ መጥተን ተጣልተን ነው እንሄደው። ለበረከት መጥተን ለበረከት ልክ እዚህ ጋር ሆነ እንደ አንድ ሰው አንድ ሶስት ቀን አንድ ቦታ ላይ ተቀምጦ ከሆነ ሶስት ሳምንት አራተኛው ላይ ሰው ቢቀመጥ እንዴ ቦታ የለ ምንድ ነው ተጋቢ ኬት መጣ ምን እንዲህ አለ በቃ እንዲህ አለ። እንደዚህ አይነት ነገር አይገባም። ይሄ ቦታ የማን ነው? ተን ቦታ በደረስንበት ሰዓት እንዲህ ነው ተጣልተን ነው የምንሄደው። ለምን? እግዚአብሔር አለ የሚለው እምነታችን ጎደሎ ስለሆነ። አጋንንቱ ግን ገና ከሩቅ እኮ ይችን ቦታ ያውቃታል። እንደምታጮ እንደምታቃጥል እንደምታንገበግብ እሱን ይዛ እንደምታሰቃየው ስለሚያቅ ኡኡ እያለ ልውጣ ልውጣ እያለ ነው የሚጮሆ። እኛ ደፍረ በምሰጥቁጭ የምንልባል። አቤት እግዚአብሔር ቸርነቱ ሳይገባ ከነ ኃጢአታችን ከነ በደላችን ቁጭ አድርጎ ሸፍኖ ገበናችንን ሸፍኖ ተመልሰን እንወጣለን። እሱ እዚህ መጥቶ በቃሉ እኛን መክሮ በኃጢአት ያለነው በንስሐ እንድንመለስ በንስሐ የተመለስነው በስጋና በደሙ እንድንቀደስ ይህን እድል ሰጥቶን ዝም እያለ ይታገሰናል። አዎ ለምን ሞቶልናላ፣ ተሰቅሎልናላ፣ ደምቶልናላ፣ ፈጥሮናላ። እናቱ ለምነዋለቻ እንዴት ጡቶቿን ይዛ ልጄ ልጄ ብላ አልቅሳ ለምነዋለች። እንዴት የእናቱን እንባ እያየ እኛ ላይ ይፍረድብን? ተሞላቀቀ በእውነት። ስለዚህ ቤተ ክርስቲያንን እናክብር፣ ስርዓቷን እናክብር፣ ሰዓቷን እናክብር፣ ንስሐ እንግባ፣ ስጋውን ደሙን እንብላ። ቅድም መምህራችን አስተምሮናል፣ ሁሌ ህፃናት ብቻ ቢቆርቡበት ልጅን ለአቁረብ ተብሎ እንዴት ነው ይመጣ? ቅድም ጥሩ አድርጎ ነው ብሎናል። ልብ ውስጥ ነው የገባው። ልጅ ለማቁረብ ኃጢአት የሌለው ልጅ እናቆርባለን። እኛ በደላችን ተቀብሮ ተራ አራክሎ አልነሳ ብሎ ምንድን ነው የሚሆኑ? ስለዚህ እቺ ቤተ ሳይዳ ወደዚህ ጋር ጌታችን ኢየሱስ ክርስቶስ መጣ። ያኔ አንዳንዴ ነው መልአኩ መጥቶ ውሃውን የሚያናውጠው የሚባርከው። አሁን ግን ሁሌ የተባረከ ውሃ ነው፣ የተባረከ ጸበል ነው ሁሌ የሚጠበቃቸው። መምጣት በእምነት መገስገስ ብቻ ነው የሚጠበቅባቸው። ስለዚህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አዎ ልትድን ትወዳለህን ብሎ ጠየቀው። አዎ
ብዙ ዘመን እንደነበረ አውቆ አለ ማን ጌታችን ኢየሱስ ክርስቶስ። ወገኖቼ መቼም ሁልጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥሩ ስራችንንም ይሁን መጥፎ መልባራችንንም ይሁን ሐሳባችንንም ይሁን እኛ ለገም ማናቀው ምን እንደምንሰራ እሱ ያውቃል። ጠያቂ ያስፈልገው በሚያውቁ ንጉስ ፊት ነው የምንመጣው። ስለዚህ እንዲሁም እንደነበረ አውቆ መጣለን። ጠርቶት አይደለም ታዲያ ተቋጥሮ እንዲሁ ቁጭ ብሏል። ሰው አጥቶ እዛች ላይ ስለዚህ ሰው እንደሌለው አወቀ። የሚረዳው እንደሌለው አወቀ። የሚደርስለት የሚታደገው እንደሌለ የሚራራ ሰው እንደሌለ አወቀ። ስለዚህ ራሱ ሆኖ ጌታ ወደዛ መጣ። ክብር ምስጋና ለእርሱ ይሁን። አሜን። ወደ እኛ ይምጣለ ሚራራ አምላክ ይምጣለ። አይዟችሁ። ዛሬ በህመም ያላችሁ፣ ዛሬ በተስፋ መቁረጥ ውስጥ ያላችሁ፣ ዛሬ ምንም የማይሳካ መስሎ ነገራችሁ ሁሉ ትልቅ ተራራ ሆኖ የሚሏቸው ለጌታ ቀጥላል ነው። መንገዷ ደላላ ናት። ሰዓት አለ ሊመጣበት። 10 ዓመት ሊመጣ ይችላል። ለነገሩ 10 ዓመት ሙሉ ጠብቃችሁ ጠብቃችሁ በቃ እሱም የለም እኔንም ረስቶኛል ብላችሁ ትሄዳላችሁ። እሱም ድህነት ይዞ ሲመጣ እኛ በቦታው የለንም፣ እንተላለፋለን። ስለዚህ እግዚአብሔር የሥራ ጊዜ አለው። እግዚአብሔር የማዳን ጊዜ አለው። የእግዚአብሔርን ለእግዚአብሔር ስጡ፣ የእኛ ለእኛ። እኛ ስራችን በትዕግስት መጠበቅ ብቻ ነው። ትዕግስት ያስፈልገናል። የሚረሳው ነገር የለም። እንኳን ሙሉ አካላችን የሞተልን ቀርቶ አንዷ የጸጉራችን ዘለላ በእግዚአብሔር ዘንድ ትታወቃለች ቁጥሩ አኮ ነው የሚለን ወንጌል። ስለዚህ አይዟችሁ፣ እግዚአብሔር ይመጣል። እናንተ ብቻ በመጠመቂያየቱ ቦታ ሁልጊዜ ኑሩ፣ በቤተ መቅደስ ሁልጊዜ ኑሩ። በመጠመቂያየቱ ስፍራ ጋር ተኝቶ እያለ አንድ ቀን ከእሷ ጋር ሳይንቀሳቀስ በደይትና ተዛ ጋር ተቀመጠ። አዎ የእሱ ሰዓት ደረሰ። ክርስቶስ መጣ። ልትድን ትወዳለህ አለ። እንዴት ደስ የሚል ቃል ነው! ምንደው እኔ እንዲሁ ሽባ ሆኜ ኖር አምላኬን ባየሁት፣ እንዲሁ ሽባ ሆኜ እሱን አንድ ቀን አይቼ በሞትኩ። በእውነት ይህ ሰው የታደለ ነው። መጽሐፉ የታደለ ነው። በቀጥታ እሱ ጋር መጥቶ ብዙ በሽተኞች ተሰብስቧል። እሱ ጋር መጥቶ 38 ዓመት የሚያቃኗቶ አልጋ ላይ ተኝቶ በቃ ሲለው ልትድን ትወዳለህ ሲለው በጣም የሚያሳዝን መለሰ። ከዚያ በኋላ ድውዩም ጌታ ሆይ ውሃ ወጠና ወጠ ጊዜ በመጠመቂያ ውስጥ የሚያኖረኝ ሰው የለኝም አለ። ሰው የለኝም ውሃው ሲናወጥ መጽሐፉ ባርኮ ሲሄድ ቀርቦ የሚገባ ሰው ነው የሚል ነው። እኔን ማን ያስገባኝ እዛ ውስጥ አለ። ሰው የለኝም አለ። እንዴ ሰው የሌለበት ሀገር ነው እንዴ መጽሐፉ ያለው? ይልቁን ግፊያ የበዛበት እኮ ነው። ግፊያ የበዛበት ህዝብ ላይ ላይ እንደው ተደባብሮ ያለበት ቦታ ጋር ነው። ይህ ሁሉ ህዝብ እያለ የሁሉ ሰው እያለ እንዴት ሰው የለኝም ይላል? አዎ የሚራራ ሰው አጣ፣ የሚያዝን ሰው አጣ፣ ነገ በእኔ የሚል ሰው ጠፋ፣ አልተገኘም። እንደዚህ አይነት ሰው ከሌለ ሰው ከምን ነው አይባልም ማለት ነው። እኛስ ምን አይነት ሰዎች እንሆን ይሆን? እኛ ሰው የለንም የምንባል እንሆን ይሆን? ሚስት ለባሏ ሰው የለኝም ብቸኛ ነች የምትል ሚስት ትኖር ይሆን? እኔ ብቻዬን ነኝ ብሎ ሚስቱን የሚያማርር ባል ይኖር ይሆን? ወላጆች በልጆች ልጆች ወላጆች ወላይ በዘመኑ እነዚህ ሁሉ ሰው የለንም ምንባባል ይሆን? እግዚአብሔር ከዚህ ይሰውረን እያለን የሉም ከመባል እግዚአብሔር ይሰውረን። አዎ ሰው የለኝም አለ። ከዚያ በኋላ ምን አለ? እሱ ሊጓ የሚጓጓው አቅፎ ወስዶ መልአኩ ሲመጣ ጠብቆ እንዳንከባክቦ እዛ ጸበል ውስጥ የሚጨምረው ሰው እሱን ነበረ ነበረ እሱ የሚፈልገው። ነገር ግን ጌታ ምን አለ? እዛ የጓጓበት ጸበል ውስጥ አልጨምረው። የሚገርማቸው ተነስና አልጋህን ተሸክመ ሂድ አለ። ትእዛዝ ወጣ ከንጉሱ ከድንግል ማርያም ልጅ ከኢየሱስ ክርስቶስ ትእዛዝ ወጣ። ተነስ አልጋህን ተሸክመ ይላሉ። ወዲያው ብድግ አለና አልጋውን ተሸክመ ትእዛዝ ወጣ ከንጉሱ ከድንግል ማርያም ልጅ ከኢየሱስ ክርስቶስ ትእዛዝ ወጣ። ተነስ አልጋህን ተሸክመ ይላሉ። ወዲያው ብድግ አለና አልጋውን ተሸክመ። እንደው እስኪ እናንተ አንድ ወር እንኳን ታሞ የተኛ ሰው ተነስ ሲባል ስንት
ስንት ድጋፍ ይዘናለን የምንነሳ ስንት መከራ እግራችን ተሳስሮ ወገባችን ተቆጣጥሮ ግራና ቀኝ ተደግፈን እንደ ደግጅ እንደዛ እንዳንዴ እንደሚል ተውተርትረን እኮ ነው አይደል ለምንነሳ አንዱ ቁርጭምጭሙቱ ሰና ቁርታዎቹ ሰኑ ከዛ በኋላ ምን አለ ተነስ ይላሉ አይደለም ያለው አንድ ነገር ነገረው አልጋህን ተሸክመህ ሂድ አልጋህን ተሸከማት የተሸከመችን አንተ ተሸከማት አለው ወገኖች እኛስ የተሸከሙንን እንሸከማለን የቻሉንን እንችላቸዋለን አሉንም እንላቸው አላቸው እንላቸዋለን እስቲ አስቡ እዚህ ጋር ምን እንደሚያስተምረን ጌታችን ሂድ ተሸከማት እኮ ነው ያለው ተሸክመው ስለነበረ አሁንና ዛሬ ብዙ የተሸከሙን አሉን ወላጆቻችን ተሸክመውናል እነሱ እንሸከማቸዋለን ዛሬ ልጆች ለወላጆች እንዴት እናያለን አመጋገር እንዴት እናለበካለን እህ አንልም ወይ ተቻቻላለ ወይ በፍቅራችን ጊዜ በደስታው ጊዜ የተቻቻለው ፍቅር የሸፈነው ኃጢአታችን ትንሽ ቆያ ነገር አንዱ አንዱን አልችል አንዱ አንዱን አልሸክም አንዱ አንዱን እየሰለቸ ስንት ነገር ፍርድ ቤቱን ያጣበበው የማን ጉዳይ ነው አዎ ተሸካክሙ ቻሉ አንዱ አንዱን እርዱ መረዳዳት ይገባል ውለታ መርሳት አያስፈልግም ሰው የሚባለው ሶስት ነገሮችን ያሟላ ነው ሰው ማለት ያለፈ ማንነቱን የማይረሳ አሁን ያለበትን የሚያመሰግን ወደፊት የሚመጣውን ተስፋ የሚያደርግ ሰው ነው ከዚህ ሁሉ ከሆነ ከሰውነት ይወጣ ስለዚህ ያለፈ ጊዜያችሁን አትርሱ ዛሬን መዋለድ ዛሬ ለመቻቻል ዛሬ አንዱን አንዱን ለመሸከም ዛሬ ለአንዱን አንዱ ለመዳረስ ያለፈ ማንነታችንን አንርሳ እዚህ ሰው ላይ ተለማመድና እግዚአብሔርን እንዲህ እናደርጋለን በጨነቀን ጊዜ በጨነቀን ጊዜ ባጣን ጊዜ ባዘንን ጊዜ በታመመን ጊዜ ወደ መጠመቂያችን እንመጣለን ወደ ኢየሩሳሌም ወደ ተባለች ቤተክርስቲያን እንመጣለን ሲሞላልን ሲያደርግልን አንቅሰን ሲሞላልን ከዛ በኋላ በማግስቱ ጀምሮ ጥርቅ ብለን እንጠፋለን ይሄ ነው እንግዲህ የእኛ ወደር መርሳት መዘንጋት በቃ ሞላለን መሄድ ደግሞ እንደገና ሲመጣብን ተመልሰን እንመጣለን እሱም አይሰለችም ይጠብቀናል እኮ አቤት ትዕግስቱን ያበዛልን መድኃኒዓለም ክብር ምስጋና ለእርሱ ይሁን ነገር ግን አትጥፉ ከመጠመቂያችሁ ቦታ ከቤተ መቅደስ ቦታ አትጥፉ እየተቻቻላችሁ እንድትኖሩ የግድ ያስፈልጋል ተነሳና አልጋህን ተሸክመህ ሂድ አለው ወዲያውም ሰውዬው ዳነ አልጋውን ተሸክሞ ሄደ ያም ቀን ሰንበት ነበረ ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው አልጋህን ልትሸከም አልተፈቀደልህም አሉ አይገርምም እንደዚህ ሆንክ እንዴት ለመሄድ አበቃ ያው አልጋህን ልትሸከም እግዚአብሔር ይመስገን ምን አገኘ ነው የሚባለው ማን ነው አልጋህን ተሸከመ ያለ አሁን አያችሁ የእግዚአብሔርን ቸርነት ሰው እንዴት እንደሚጋፋ እግዚአብሔር እንደሚያደርግልን የእሱን ስራ እንዴት መቀነስ እንዴት ማደብዘዝ እንዴት አይነት ሰይጣን እንደሚጫወት በሰንበት አልጋ መሸከም አልተፈቀደለን ማነው አልጋን ተሸክመ ሄዳለ መቅረብ ያለበት ማነው ያዳነ ማነው የፈወሰ ነበር መባል ያለበት የእግዚአብሔርን ለማመስገን ሰው ለምን ይሰስታል ነገር ግን እነሱ አልጋ ተሸክማል ሰንጠጣ ፈረስ ይልታል ያን ያህል ዘመን ተኝቶ ግን ምንም ያላደረጉለት ዞር ብሎ ያላደረጉለት እንደዚህ ዛሬም እንደዚህ አይነት አንዳንድ ሰዎች አለን እኛ ከኃጢአት ተመልሰን ንስሐ ገብተን እንቁረብ ስንል እንዴ ምን ሆናል አብዳል ሮጠ ሳትጨርስ ሳትጠቅም ምን ነው ምንድን የምን ቁርባን ነው ኧረ ከኃጢአት ከፍ ከፍ ያሉት የሚያቸው ደግሞ የለም ቆይ አሁንማ እኔ ገና ልጤ አልተራሰም እንዴት አሁን ቁርባለሁ? ቁርባን እኮ ይገናል ቁጭ እንዴ እቺ የመንደር ጥቅስ አገሩን ሁሉ አሸብሯል በቃ በተቃራኒው ነው እውነታቸው ነው አንዳንዴ እውነት አላቸው እኛ ካህናቱ ብዙ የሚቸግረን ነገር አለ የታመሙ ዘመዶቻችሁ ሊሞቱ እያጣጣሩ አይርፊያ መታችሁ አቆሙልን እዚህ መምጣት አይችሉም እና እዛው ሂዱልን እምቢ ላሉ ያስቸግራል እምቢ ምንድን እነዚህ ሰዎች ሃይማኖታቸውን ይተዋል እሺ ብለን ሄደን አፍ እንዲያላቀን የምናቆሩበት ጊዜ አለ አፋቸውን አላቀን ሰዎቹ ኮማ ውስጥ ገብቷል በቃ በዛ ደቂቃ እናቆርባቸዋለን
ያው ሞታቸው ዳርሷል። ሲሞቱ ያይ እኛ ፈተን ነበር። አይቁረብ ስንባላል አንተን ያው ሞታ ብለው ቁጭ ገደው ማለው የክርስቶስ ስጋናለ አሁን ቁርባን ገዳ የሆነ ይሄ መንደጥስ ለዓለም ሁሉ ተራውቶ አይ ይሄ ገና ልጅ አልተገፈ አሁን አልሞትም። ግን እንደው ስታስቡ ጨካኞች ናቸው ማለት ነው። ለካ ልጆቻችሁን አትወዳቸውም እንዲሞቱ ነው የምታመጧቸው። እንዲቆርቡ ስታመጡ ይሞቱልን እያላቸው ነበረ። ለራሳችሁ ገዳ ካልሆነ ልጆቻችሁ ለምን አልሞቱም? በየሳምንቱ የሚኖሩት ለምን አልታመሙም? ይልቁንም እነሱ በለጧቸው። ስለዚህ ለምን ቁርባን ነው ብለው እንዲህ እግዚአብሔርን ታምነን እንዲህ ከሸሽ አድርገው እንደዚህ ይላሉ። ለጋብቻም ሰ በተክሊሉ እንደ አምደሻል እንዲ ነገና ጥሎሽ ሲል አሁን ገና በቀብድ መጣላትን ይነግሯቸው ይሰብኳቸዋል። ገና ይሉ ላይ ነው በቃ። ስለዚህ የምን ረዘብላችሁ ተፈራረሙ እንዴ ከቆረቡ እኮ አይቻልም። እንዴት ነሽ ሲል ነገ የተሻለ ነገር ይመጣል እንድንሽን አትስበሪ በቁርባን ብለውት ለምን ትቆርባላችሁ ብለው የሚከራከሩ ወላጆች የሚጣሉ ቤተዘመዶች አሉ። ልክ እነዚህ ሲድን ማን አርጋ እንደሸከመን ብለው እንደተቆጡት ማን አዳለ ብለው እንደማመስገን እንኳን ለቁርባን አበቃችሁ እንደማለት ወይ ሰርጋችሁ በተክሊል ነው እግዚአብሔር ይመስገን እንደማለት ረለምን ብለው እንዲሚዘቡ ተረፋል ወንዶች ዛሬም አለ። ከዚህ እግዚአብሔር አይናችንን ገፎ ልባችን አምጥቶ ከዚህ ይመልስ። ይሄ ቤተክርስቲያን ልክ አይደለም፣ ስርዓትም አይደለም። ስለዚህ ያውም እኮ ብንታደል አደለ ለዛም እኮ ብንበቃ ነው። እሱ ኖ ያሉ ኃጢአተኞችን ነው እናንተ ሸክማቸው የከበደ ይላል ማቴዎስ 11 እናንተ ሸክማቸው የከበደ ሁሉ ወደ እኔ ነው እኔ ሸክም ቀሊል ነው ብሏል። የቀለላችሁ አይደለም የሽከበዳችሁ ነው። ከናጋታችን የተጠራ ነው። ከናጋታችን አንንበልስ እዚህ መጥተን ቃሉን ሰምተን እንደ በሽተኛው ተራፈን ተነስና ሂድ ተብለን መሄድ አለብን። የተሸከምነው ብዙ ነገር አለ። እሱ አርባውን ነው የተሸከምነው። እኛ ስንት ነገር ቂም ተሸክመናል እኮ። ምንድን ሆዳችን ውስጥ የሚንገላበጠው ዛሬ ስንት ነገር ነው ጀርባችንን ያጎበጠው። ስንት መከራ ነው ያለብን። መከራ ተሸክመናል። የሰው ሀብት ተሸክመናል። የሀገር ነገር ተሸክመናል። የኑሮ አለመሳካት ተሸክመናል። የልጆች ነገር ሸክም ነው። የትዳር ነገር ሸክም ነው። ሁሉ ነገር በቃ መከራ ጫንቃችን ጎብጧል። ማን ያቀልልን? አለ ሰው የለን ምንድበል አለ ችንታች አለ ታቦት አለ ገብርኤል ከሳትም ያወጣው። ኑ እንደዚህ አትበሉ። ብዙ ሸክም አለብን። እንዲሁ ስለለበስን ልብሳችን፣ ፊታችን፣ ቅባታችን የሸፈነው ስንት ሸክም አለብን። እግዚአብሔር ያቅልልን። ፊዳ ነው ተነስቶ ሄደ። ያዳነኛ ሰው አድርጋ ተሸክመ ሂዳለኛ አላቸው። አዎ ያዳነኝ ብሎ ነው እሱ የጀመረው። እነሱም አልጋህን ተሸክመ ሄደ ያለ ሰው ማን ነው ብለው ጠየቁት። ዳሩ እንደዚያ ስፍራ ብዙ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚህ በኋላ ኢየሱስ መጽሐፉን በመቅደስ አገኘው። ቤት አገኘው፣ ቤት አገኘው። አዎ አያቸው ነው የምንድን ሰዎች የት ነው ውላችን? የት ነው የምንገኘው? የት ነው እግዚአብሔር ሲፈልገን የት ይሆን የሚያገኘን? እሱ ያውቃል። ምታለ በእንባ መተን በደስታ የምንመለሰው ተመልሰን ስንመጣ ወዴት ነው የምንሄደው? በመቅደስ ነው የምንገኘው ወይስ በሞል ነው የምንገኘው? በአሁኑ ሰዓት ሞል ያጣበቁ ብዙ ወገኖች አሉ። በአሁኑ ሰዓት መጠጥ ቤት ይዘው ቁጭ ያሉ ብዙ ሰዎች አሉ። ጾሙም አይጾሙም የሚበሉም የሚጠጡም የሚዘፍኑም ብዙ ሰዎች በአሁኑ ሰዓት አሉ። ማስታወቂያው ራሱ አይገርማችሁም? ብዙ 17 አይነት ምግብ ያለው ምርጥ እንደዚህ እዚህ ጋር ነው ተብሎ ማስታወቂያ ይነገራል። የጾም ቀን ድንቄንሶ አይነቱ አይናችንን አፍዝዞት ምንም ጾም ነው። የጾም አላማ መከልከል፣ የጾም አሳ መንፈሳዊ ቁራን ይባላል። እንደዚህ ሁሉ ነገር በቃ ምንም ጾም ነው። ይሄ አይደለም እሱ የተገኘ በመቅደስ አገኘው። እኛን እግዚአብሔር ሲመጣ የት ይሆን የሚያገኘን? መቅደሱ መቅደሱ ውስጥ ያገኘን ዘንድ ፈቃዱ ይሁንልን። ከመቅደሱ አትለዩ፣ ከመቅደሱ አትጥፉ። እናም ይህ ሰው በመቅደስ አገኘው። እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ወደፊት ኃጢአት አትስራ፣ እነሆ ድነሃል።
አሁንና ከዚህ ምንስ እንዳይደርስብን ወደፊት አጥያታው ተሳለው ሰውየው ሄዶ ያዳነው ኢየሱስ እንደሆነ ላይሁን ነገር ሲነሱት አላወቀም። ዛሬ ቆኛ የሚያድነን አለማወቃችን የሚበጀን አለመረዳታችን የት ቦታ ማር እንዳለብን አለመረዳታችን ብዙ ችግር ነው ያመጣብን። ይሄን ሰው ያዳነው ማን እንደሆነ አላወቀም። ባህላ መቅደስ ተገናኙ። ጥሩ ቦታ ነበር የተገኘው። መጨረሻ አላምራለ አሃ ለካሱ ነው እንዲያዳነ ብሎ ሄዶ ጠቆመ። ዛሬ ውለታችንን ረስተን ባለውለቶቻችንን እናሳዝን ብዙ ሰዎችን ዛሬ የተደረገልንን ረስተን ጭራሽ ጠላትነት የምንታይ ብዙ ሰው የለንም። ሰው ላይ አንፍረቅ። እኛም ራሳችን እንደዚያው አድራጊዎች ነው። ምን ይላል የሀገሬ ሰው? በሰው ላይ ሲፈርዱና በሞቀ ውሃ ሲታጠቡ ደስ ደስ ይላል ይላሉ። ሰው ላይ ስንፈርድ ደግሞ ውሃ እንደመታጠብ ደስ ደስ የራሳችን ላይ ሲመጣ ችግር ነው። ሄዶ ተናገረ። እሱ ያዳነኝ በሰንበት ያስፈረሰኝ እሱ ምን ያደለው ብሎ ጠቆመ። ጌታ አስቀድሞ ነግሮናል፣ ከዚህ ባሰ እንዳይደርስብህ ወደፊት ኃጢአት አትስራ። እያስጠነቀቀ ሄዶ ተናገረ። እያስጠነቀቀ ሄዶ ተናገረ። እንዲህ ውለታን ወዲያው መርሳት ውለታን ያን የጭቁን ሰዓት መርሳት ጥሩ አይደለም ወገኖቼ። እኛም እንግዲህ ጥረሻችን እንዳያምር ከመሆን እግዚአብሔር ያውጣን። ነገር ግን እሱ ኢየሱስ ክርስቶስ ራሱ ሄዶ ነው የፈወሰው። ዛሬ ደይቱን በቤተ ክርስቲያን፣ ደይቱን በጸሎታችሁ፣ ደይቱን በጾማችሁ፣ ደይቱን በሱባኤያችሁ ተስፋ ትቁረጡ። ዛሬ ባይመጣ ነገ ይመጣል። ነገ ባይመጣ የዛሬ ዓመት ይመጣል። መቼ እንደሚመጣ አናውቅም። በደይትናት በጽናት እንቀጥል። እግዚአብሔር የመጣ ጊዜ ያለንን ሁሉ ይበቃል፣ የጭንቀታችንን ያስወግዷል፣ ህመማችንን ይፈውሰዋል፣ ጥያቄያችንን ይመልሰዋል። አንዳንዴ ጥያቄ ከሞት በኋላ ይመለሳል። የሙሴ ጥያቄ ከሞት በኋላ ነው የተመለሰው። ለማንኛውም ይቆየን። የእግዚአብሔር ቸርነት የእመቤታችን የቅድስተ ቅዱሳን ማርያም አማላጅነት የቅዱሳን መላእክት እርዳታ ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።